በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርን አጋዥ ረዳት አድርገን የሰማዕቱን የቅዱስ ፊቅጦርን ገድል ማንበብ እንጀምራለን። ሰይጣንም ከግብፃውያን አንዱን ተመስሎ ወደ አንጾኪያ ሄደ፣ ወደ ንጉሥ ዲዮቅልጥያኖስም ገባ። ንጉሥ ዲዮቅልጥያኖስንም አንተ ማነህ? ከየትስ መጣ? አገርስ ወዴት ነው አለው። ሰይጣንም አገር የምስር ናት፣ እኔም የግብፅ ወገን የምሆን እንግዳ ነኝ፣ አንተን ለማየትና ለጣዖት ልሰግድ መጥቻለሁ አለው። ንጉሱም የግብፅ ዝናዋ እንዴት ነው? በውስጡ የሚኖሩት ሳለው ሁሉም በጎች የተወደዱ ናቸው፣ አንተንም ይወዱሃል፣ ለጣዖትም ይሰግዳሉ። ከህርማኖስ ልጅ ስሙ ፊቅጦር ከሚባል ከአንድ ሰው በስተቀር ለአንተ የማይታዘዝ ሌላ ሰው የለም አለው። እርሱ ግን ለጣዖት መስገድን እምቢ አለ፣ ሁሉንም ወደ ክርስቶስ መለሰ። አንተንም ይጠላል፣ ጣዖትንም ያቃልላል፣ ዳግመኛም አንተን ይረግማል፣ መንግስትንም ሊሽር ይወዳል አለው። ሰይጣንም ይህን ከነገረው በኋላ ንጉሱ ብዙ ገንዘብና ወርቅና ብርን የከበሩ ልብሶችንም ሰጠው። ሰይጣን ያን ገንዘብ ተቀብሎ ወደ ጣዖቱ ሄዶ ሰገደላቸው። ንጉስ ዲዮቅልጥያኖስም ያንን ገንዘብ ሰጥቶ ደብዳቤ ጽፎ ወደ እስክንድሪያ ገዢ ወደ ሄርማሌዎስ እንዲህ ሲል ላከ፣ ፊቅጦር ለጣዖት ከሰገደ አክብሩት፣ እናስደስተውም አምጣው። ለጣዖት መስገድ እምቢ ካለ ግን በክፉ ሞት ግደሉት፣ በክርስቶስ የሚያምኑትን ሁሉ ግደሏቸው። ከደብዳቤው ጋር ሰራዊቱን ወደ እስክንድሪያ ላከ። እስክንድሪያ ደርሰው ለሄርሜሌዎስም ያንን ደብዳቤ ሰጡት። ሄርሜሌዎስም ደብዳቤውን ተቀብሎ አነበባት። ከደብዳቤውም ጋር መልእክተኞችን ወደ አንድ ደህና ገዢ ወደ አርያኖስ ላካቸው። አርያኖስም በደብዳቤው ውስጥ ያለውን በሰማ ጊዜ ከብዙ ሰራዊትና ከመልእክተኞቹ ጋር ሄደ። ፊቅጦር ወዳለበት ወደ ቅስጥሮንም ደረሰ። ከንጉሱ ሰራዊትም ጋር ወደ ፊቅጦር አስገብቶ ደስተኛ ሆይ እንደምን አለህ አለው። ለእኔና በክርስቶስ ለሚያምኑ ሁሉ ደስታ አለን፣ አንተ ግን ደስታ የለህም። ንጉሥ ዲዮቅልጥያኖስም ክርስቶስን ክዶ ለጣዖት ሰግዷልና ደስታ የለህም አለው። አርያኖስም ፊቅጦርን እኔ አንዲት መልካም ነገር ተናገርኩ፣ አንተ ግን ይህን ያህል ክፉ ነገር መለስክልኝ። አሁን ፊቅጦር ሆይ ያለ ፍቃዴ እንጂ በፍቃዴ ወደ አንተ እንዳልመጣሁ እወቃለሁ። ንጉሥ ከደብዳቤ ጋር መልእክት ልኮልኛል። ይህችንም ደብዳቤ አነበባት ያችንም ደብዳቤ አነበባት። ደብዳቤውን ፊቅጦር ለጣዖት ከሰገደ ከፍከፍ አድርጉት፣ አክብሩት፣ እንዳስደስቡም ወደ እኔ ያምጡት። ነገር ግን ለጣዖት ባይሰግድ ጽኑ ቅጣት ቅጡት፣ ወይም በክፉ ሞት ግደሉት ትላለች። ፊቅጦርም አንተም ንጉስም ዲዮቅልጥያኖስም አልታዘዝም፣ ለጣዖታቻችሁም አልሰግድም አለ። ያን ጊዜም ከንጉስ ዲዮቅልጥያኖስ መልክተኛ አንዱ ሰይፍን አንስቶ የፊቅጦርን አንገቱን መታው። ያን ጊዜ መላእክት የብርሃን አክሊሎች ይዘው ወደ ቅዱስ ፊቅጦር ወርደው እንዲህ እያሉ አቀዳጁት፣ እንቁ የከበረ ዘውድን በራሱ ላይ ደፋ፣ ሃሌሉያ መዳንን ለመን ሰጠሁም፣ ሃሌሉያ ለረጅም ዘመናት ለዘላለሙ፣ ሃሌሉያ እረፍቱ ሚያዝያ 27 ቀን ሆነ። አርያኖስም የንጉሥ መልእክተኞች ከሰማይ ብርሃን በቅዱስ ፊቅጦር ላይ በወረደ ጊዜ ፍርሃት ያዛቸው፣ ወደ ሀገራቸውም ተመለሱ። የቅስጥሮን ሀገር ሰዎች መጥተው አባቱን በመፍራትና በላዩ ላይ ስላለው ብርሃን ስጋውን አንስተው በአማረ ልብስ ገነዙት። ከሃዲው ንጉሥ ዲዮቅልጥያኖስም ወደ አፈረሰው ቤተ ክርስቲያን አስገብተው በሳጥን አስቀመጡት። አርያኖስም ወደ ሀገሩ ወደ አንጾኪያ ተመለሰ። የንጉሥ መልእክተኞቹም ወደ ንጉሱ ገብተው የሆነውን ሁሉ ነገሩት። ንጉሱም አዝኖ በመልእክተኞቹ ላይ ተቆጣ። ለምን አስራችሁ እስኪመለስ ድረስ በእስር ቤት አላኖራችሁትም? ሕፃን ስለሆነ ማስተዋል የለውምና አላቸው። ከአራቱ መልእክተኞች ሶስቱ ጌታ ሆይ፣ እኛ ግን ታግሰን በእርሱ ላይ ክፉ አላደረግንም። ነገር ግን አንተን ሲሰድብ ይህን ሰምቶ መታገስ አልቻለም፣ ሰይፉን አንስቶ ያለኛ ምክር መጥተው አሉት። ያን ጊዜ ንጉሥ የፊቅጦርን ገዳይ ይዞ ለአባቱ ለህርማኖስ ሰጠው። ህርማኖስም ለአገልጋዮቹ ሰጣቸው። አገልጋዮቹም ወስደው በትልቅ የብረት ድስት አፈሉት፣ እርሳስ ውስጥም ጨመሩት። እናቱ ማርታ ልጇ ፊቅጦር እንደተገደለ በሰማች ጊዜ መሪር እንባን አለቀሰች፣ ብዙ ጊዜ ማዘነች። እግዚአብሔር ዲዮቅልጥያኖስንም ፈጽሞ ካጠፋው በኋላ ቁስጥንጥኖስን አነገሰው። በቁስጥንጥኖስም ዘመን እግዚአብሔር ሃይማኖትንና በክርስቶስ ማመንን አጸና፣ ጣዖታትና የጣዖታት ቤቶችን አፈረሰ፣ ቤተ ክርስቲያንንም አነጸ። የፊቅጦር እናት ማርታም ብዙ አናጺዎችን ይዛ ብዙ ገንዘብ፣ ወርቅና ብርን፣ የከበሩ አልባሳትን፣ ታላላቅ እንጨቶችን በመርከቦች ሞልታ ወደ እስክንድሪያ ሄደች። እስክንድሪያ በደረሰች ጊዜ የእስክንድሪያ ገዢዎች በክብርና በፍርሃት ተቀበሏት። እንደዚሁም በግብፅ አገር ያሉ ገዢዎች ሁሉ ቅስጥሮን እስክትደርስ አቀባበል አደረጉላት። የልጇ የፊቅጦር ስጋ ወዳለበት ገባች። ስጋውንም አቅፋ መሪር ለቅሶን አለቀሰች። ከዚህ በኋላ ስለ እርሱ ታምራትና ድንቅ ነገር እንደተደረገ ስለ ክርስቶስም ሰማዕት እንደሆነ በሰማች ጊዜ ተደሰተች። አዲስ ሳጥንና አዲስ የከበሩ አልባሳቶችንም ቀየረችለት። ሰማዕት በሆነበትና ደሙ በፈሰሰበት ቦታ ላይ ትልቅ ቤተክርስቲያን አነጸች። በቤተ ክርስቲያኑም እንጨት ሁሉ ላይ ወርቅንና ብርን አደረገችበት።
ማርታም ከሚያንጹ ባለሙያዎች መካከል አንዱ ወርቅ ሲሰርቅ አየችው። በዚህ ምክንያት በልቧ አዝና እኔ እያለሁ ወርቁን የሰረቁ እንዴት በኋለኛው ዘመን ይተውልታል አለች። ሌሊት ተኝታ ሳለች በህልሟ ፊቅጦር ተገልጾ እናቴ ማርታ ሆይ ሰላም ላንቺ ይሁን አላት። አሁንም እናቴ አስረዳሻለሁ፣ በእንጨቱ ሁሉ ወርቅንና ብርን በዚህ ቤተክርስቲያን ላይ አታድርጊ። እስላሞች የሚመጡበትና በግብፅ አገር ሁሉ ላይ የሚነግሱበት ጊዜ ይመጣልና እነዚያ እስላሞችን በሚመጡበት ዘመን በቤተ ክርስቲያኗ ላይ የተሰራውን ብርና ወርቅን ባዩ ጊዜ ስለ ወርቅና ብር ፍቅር ያፈርሷታል፣ ይዘርፏታል። አንቺ ግን በድንጋይ በእንጨትና በብረት ስሪ፣ ቤተ ክርስቲያኗም ብዙ ዘመን ትኖራለች አላት። ማርታም እስላሞች በግብፅ ሀገር እንደሚነግሱ በሰማች ጊዜ ስለ ክርስቶስ ሕግ አዘነች። እንደዚህማ ከሆነ ቤተ ክርስቲያን በመስራት ለምን እደክማለሁ አለች። ፊቅጦር እናቴ ሆይ አትዘኝ፣ እስላሞች እስከሚመጡበት ጊዜ ድረስ በግብፅ ሀገር ሁሉ የክርስቶስ ሕግ አይቋረጥም። የጾም የጸሎት የቁርባን ስርዓትና እምነት ይኖራል። ከሃዲያን እስላሞች ጋር እየኖሩ የሃይማኖት ጽናት ትበዛለች። በማርቆስ መንበርም የሊቀ ጳጳሳት በመሾምም አያቋርጥም። በሊቀ ጳጳሳት እጅ በየደረጃቸው የጳጳሳት የኤጲስቆጶሳት የቀሳውስትና የዲያቆናት ሹመትም አይቋረጥም አላት። የእስላሞች መንግስት ጥቂት ዘመናት ናቸው። ከጥቂት ዘመናት በኋላ እግዚአብሔር በኢትዮጵያ ሀገር ክርስቶስን የሚወድ ቅዱስ ያነግሳል። አረማውያን በእርሱ እጅ ይደመሰሳሉ። ከዚህ በኋላ ወደ ግብፅ ሄዶ እስላሞችና መንግስታቸውን ሁሉ ያጠፋል አላት። እግዚአብሔር በቁስጥንጥንያ ክርስቶስን የሚወድ ስሙ ትውልደ አንበሳ የተባለ ሰው ይነግሳል። ከኢትዮጵያ ንጉሥ ጋር ይገናኝ ዘንድ ይመጣል። በግብፅ መሃል ቦታ ላይ ይገናኛል። ከእርሱ ጋርም የእስክንድሪያ ሊቀ ጳጳሳትና የቁስጥንጥንያ ሊቀ ጳጳሳት ይገናኛሉ። የኢትዮጵያ ንጉሥ ሰራዊቱን በደቡብ በኩል ትቶ የቁስጥንጥንያም ንጉሥ ሰራዊቱን በሰሜን በኩል ትቶ ሁለቱ ነገስታትና ሁለቱ ሊቃነ ጳጳሳት ተገናኝተው እርስ በእርሳቸው ሰላምታ ይሰጣጣሉ። ሊቃነ ጳጳሳቱን በመንበራቸው ላይ ተቀምጠው ነገስታቱን በየመንበራቸው ላይ ተቀመጡ ይሏቸዋል። የቁስጥንጥንያ ሊቀ ጳጳሳት የእኛ ሃይማኖት ትበልጣለች ይላል። የእስክንድርያ ሊቀ ጳጳሳትም እግዚአብሔር የሰጠኝን ቃል እኔ እነግራችኋለሁ ይላል። ሁለቱ ነገስታትም አባታችን በል ንገረን ይሉታል። የአባ ሲኖዳ ወደምትሆን ወደዚህ ታላቅ ቤተክርስቲያን ገብተን በአንዲት ታቦት እኔ ቀድሳለሁ፣ ይህ ባልደረባዬ ሊቀ ጳጳሳት ደግሞ በአንዲቷ ታቦት ላይ ይቀድስ፣ ሁሉም ህዝብና ሰራዊታቸው መጥቶ ይመልከቱ አለ። መንፈስ ቅዱስ እያያችሁት ከሁለታችን በአንድ ቁርባን ላይ ከወረደ በዚያ ሃይማኖት ሁላችን እንሂድ፣ ሃይማኖትም ታውቃለች ቀንታለችም አለና አላቸው። ሁለቱ ነገስታት እሺ በዚህ ቃል ተስማምተናል፣ የእግዚአብሔር ምክር ናትና አሉት። ያን ጊዜ ሁለቱ ነገስታትና ሊቃነ ጳጳሳት ሰራዊቶቻቸው ሁሉ ካህናቶቻቸው ህዝቦቻቸውም ወደዚያች ታላቅ ቤተክርስቲያን ይገባሉ። ሁለቱ ሊቃነ ጳጳሳትም በሁለቱ ታቦት ላይ ይቀድሳሉ። በዚያ ያሉ እያዩ መንፈስ ቅዱስም በነጭ እርግብ አምሳል ከብርሃን ጋር የእስክንድርያው ሊቀ ጳጳሳት በቀደሰው ቁርባን ላይ ይወርዳል። ያን ጊዜም የኢትዮጵያ ንጉሥ ይደሰታል፣ የእርሱ ሊቀ ጳጳሳት ነውና በእግዚአብሔር ፊትም የእርሱ ሃይማኖት ህግ የተወደደ ሆኗልና። የሮም ንጉሥ ግን ከህዝቦቹ ጋር ያዝናል። መጽሐፍቶቻቸውን ሁሉ ሰብስበው ወደ ባህር ይወረውሯቸዋል። ሃይማኖታቸውንም ስላጠፋና መናፍቀን ስላደረጋቸው የቀድሞውን ሊቀ ጳጳሳቸው ሊሆንን ይረግሙታል። ሁሉም ወደ አንዲት የእስክንድርያ ሊቀ ጳጳሳትና የኢትዮጵያ ንጉሥ ሃይማኖት ይመለሳሉ። ሮምም ግብፅም ኢትዮጵያ ሁሉ የተስማሙ ይሆናሉ። በመካከላቸውም ጽኑ ፍቅር ይሆናል። ሁሉም ሃሌሉያ እያሉ እግዚአብሔርንም ፈጽመው ያመሰግኑታል። የኢትዮጵያ ንጉሥና የሮም ንጉሥ እርስ በርሳቸው እጅ መንሻ ሰላምተው ተሰጣጥተው ወደ የአገሮቻቸው ይመለሳሉ። በዚያች ዕለት በዓለም ሁሉ ደስታና ሰላም ይሆናል። እግዚአብሔርም ምድርን መልካም እንድታፈራ ያዛል፣ በረከትንም ይልካል። ያን ጊዜ ምድር ብዙ ፍሬን ታወጣለች። በሕይወት ያለ ሁሉ ወደ ሙታን መቃብር ሄደው ዛሬ እኛ ያለንበትን ይህን ደስታ ታዩ ዘንድ ተነሱ ይሏቸዋል አላት። ቅዱስ ፊቅጦርም ለእናቱ የሚነግራት ይህን ሁሉ ትንቢት ከጨረሰ በኋላ እናቴ ማርታ ሆይ ሰላም ላንቺ ይሁን ብሎ ከእርሷ ተሰወረ። ያን ጊዜ ማርታም ከእንቅልፏ ነቃች፣ እየተደሰተችም ኖረች። ከዚያች ዕለት አንስታ ቤተክርስቲያን መስራት አበዛች። በደስታም እግዚአብሔርን አመሰገነችው። በዲዮቅልጥያኖስንም ዘመን ሰማዕት የሆነውን የቅዱስ ፊቅጦርንና የአንጾኪያ ሰማዕት ጸሎታቸውና ተራዳይነታቸው ከሁላችን ከክርስቲያን ወገኖች ጋር ከሀገራችን ኢትዮጵያ ከቅድስት ቤተክርስቲያናችን ከኦርቶዶክስ ተዋሕዶ ሃይማኖት ጋር ለዘላለም ይኑር፣ አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማዕቱ ከቅዱስ ፊቅጦር ቃል ኪዳን ከወርሃዊ በዓሉ ረድኤት በረከት ይክፈለን። አገራችንን ጽኑ ሰላም ያድርግልን። ዳሯን እሳት ባህሏን ገነት ያድርግልን። ፍቅር አንድነት ይስጠን። ሃይማኖታችንን ያጽናለን። ጾሩን ያስታግስልን። አባት እናቶቻችን እህት ወንድሞቻችን ሁሉንም በረድኤቱ በቸርነቱ ይጠብቀን፣ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን
ስጠን ለዛሬ በደላችን ይቅር በለን እኛም የበደሉን ይቅር እንደምንል። አቤቱ ወደ ፈተና ማታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ በእውነት። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማህፀንሽን ፍሬ ጌታችን መድኃኒታችን ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችን ያስተሰርይልን ዘንድ የእግዚአብሔር ኃይል ታላቅ ነውና ለዘላለሙ አሜን። ክብራችሁ መመስ